ሰላም እንዴት ናችሁ? ማዳን ነኝ ከአዲካ ቱቶሪያል። ዛሬ ማሳያችሁ አውቶካድ ላይ ታይትል ብሎክ እንዴት ማስገባት እንችላለን እናያለን። ታይትል ብሎክ እንደ ካምፓኒው ቢለያይም ግን መሰረታዊ የሆኑ ኢንፎርሜሽኖችን መያዝ አለበት። ኤ4 ፔፐር ማለት 210 በ297 የሆነ ወረቀት አይዛለሁ። እዛ ወረቀት ላይ ከታች ታይትል ብሎክ እንዴት እናስገባለን የሚለው እናያለን። መጀመሪያ ወረቀታችንን እንሳል። ለምሳሌ ላይን ኦርቶና አብራና ከኦሪጂን የሚነሳ ላይን 0.0 እንሰራለን። ኤ4 ሳይዝ ማለት ወደ ሄይቱን 210 ነው። ዊድሱ ደግሞ 297 ነው። 210 ይሄን ክሎዝ እንለው። እቺ አሁን ኤ4 ሳይዝ ፔፐር ነች። ዩም ኦን ይሄ ኤ4 ሳይዝ ላይ እንዴት ነው ታይትል ብሎክ የምናስገባው የሚለውን እናያለን። ይሄን ለመስራት ለምሳሌ የታችኛው ላይን ኦፍሴት በ10 10 3 ቦታ በከፍለው 10 ኦፍሴት እቺኛውን ኦብጀክት ወደ ላይ እቺን ኦብጀክት ወደ ላይ ብናደርግ 3 ቦታ ከፈልኩት። ከዛ አሁን ይሄን ቨርቲካል ላይን ደግሞ ኦፍሴት ላይ አድርገው በስንት አሁን የ210 አይደል ያለኝ ሆሪዞንታል በ77 3 ቦታ በከፍለው ይሄ ምሳሌ ነው ማሳያችሁ። ቁጥሩ ሊለያይ ይችላል። እቺኛው ላይ ወደዚህ 7 ኦፍሴት ላይ አደረገ 7 እቺኛውንም ላይ በ7 ኦፍሴት ላይ አደረገ ኢንተር። አሁን ታይትል ብሎክ ላይ የማልፈልጋቸው ላይኖች እነዚህ ሁለቱ ትርፍ ላይኖችን አጠፋለሁ። ይሄን ለማጥፋት ትሪም መጠቀም እችላለሁ። ትሪም ከቲንግ ኤጄ ይሄ ሆሪዞንታል ላይ ነው። ራይት ክሊክ ሴሌክት አድርጉ ሁለቱ። ይሄ እንደምታዩት ታይትል ብሎክ ተዘጋጅቷል። ቀጣዩ ስራ ምንድነው? እዚህ ላይ የምፈልጋቸውን ቴክስቶች ማስገባት እናያለን። እዚህ ቴክስት በመልቲ ላይን ኦር በሲንግል ላይን ማስገባት እንችላለን። ወይ በሲንግል ላይን። ስለዚህ ለምሳሌ በመልቲ ላይን ብናስገባ መልቲ ላይን ስፔሲፋይ ፈርስት ኮርነር እዚች ጋር፣ ሰከንድ ኮርነር እዚች ጋር። እዚህ ውስጥ ምንድነው ማስገባው? ሳይሆን አድርጌ ድሮውን ባይ ይሄውን ገብቷል። ግን ቦታው ትክክል አይደለም። ይሄን ምንድነው ማደርገው? ቴክስቱን ሴሌክት አድርጌ እዚህ ጋር ሞዲፋይ ፓኔል ውስጥ ሙቭ የምትል ኮማንድ አለች። እሷን ክሊክ በማድረግ ወደ ምፈልጋት ቦታ አጀስት ማድረግ ይችላል። ምን ይለኛል እዚህ ጋር ስፔሲፋይ ቤዝ ፖይንት። በዚህ ስፔስ ፖይንት አንፃር ይሄን ድሮይንግ አንቀሳቅስልኝ ብዬ ማንቀሳቀስ ይችላል። ይሄ አሁን ቴክስቱ ሳይዙ ካነሰ ምንድነው ማድረገው? ይሄን ደብል ክሊክ አድርጌ ሴቲንግ ይመጣልኛል። እዚህ ጋር ቴክስት ሄይቱን አጀስት ማድረግ ይችላል። ለምሳሌ 6 ኦኬ። ቴክስቱን ሴሌክት ማድረግ አለባችሁ። 6 አሁን ይሄ ቴክስቱ በደንብ ሆኖ ይታያል። ስለዚህ ሞር እቺን ክሊክ አድርጉ ድሮይንጉን አጀስት ማድረግ እንችላለን። አሁን እንደገና መልቲ ቴክስት ብዬ እዚህኛው ቦክስ ውስጥ እዚች ውስጥ አስገባለሁ። ቼክ ደባይ አሁን ይሄኛው ቴክስት ሳይዙን አሁንም አጀስት ማድረግ እንችላለን 6። ከዛ ሴንተሩን ለማስያዝ ሙቭ ቴክስቱን ሴሌክት አድርጉ እቺን እንደዚህ ያደርግን ይሄንን እንሞላዋለን። ስለዚህ አሁን ምንድነው አንድ ሁለት ካስገባን በኋላ ሌላውን ኮፒ ያደርግን ማስገባት እንችላለን። ለምሳሌ እዚህ ጋር ሞዲፋይ ፓኔል ውስጥ መታችሁ ኮፒ የምትለዋን ክሊክ አድርጉ። ኮፒ ማድረግ የምትፈልጉትን ኦብጀክት ሴሌክት አድርጉ። እቺን ቴክስት ነው ኮፒ ማድረግ የምትፈልገው። ሴሌክት አድርጉ፣ ራይት ክሊክ፣ ከዛ አንቀሳቅሱልኝ። እዚች ጋር ኮፒ አድርጉልኝ። አንዴ ሴሌክት ካደረጋችሁ በኋላ እዚች ጋር ሌላው እዚች ጋር ቴክስት አለኝ አስገባለሁ። ከዛ እዚች ጋር አስገባለሁ። ከዛ ራይት ክሊክ ኢንተር። አሁን እነዚህን ቴክስቶች መቀያየር ነው።
ለምሳሌ እዚህ ጋር ቼክ ባይ፣ ይሄኛው ደግሞ አፕሩቭድ ባይ ስለሆነ ደብል ክሊክ ስታደርጉ ክሊክ ታደርጋችሁ አፕሩቭድ ባይ ከዛ ውጭ ወጣችሁ ክሊክ አድርጉ። ይሄኛው ደግሞ ካምፓኒ ኔም ብትጽፉ እዚህ ጋር ደብል ክሊክ ለምሳሌ ካምፓኒ ኔም እኛን ይሄ ትንሽ ሳይዙን እንቀንሰው ካምፓኒ ኔም ወደ 4 እናደርገው። ካምፓኒ ኔም እዚህ ጋር ደግሞ ደብል ክሊክ አድርጋችሁ ስኬል እዚህ ጋር ደብል ክሊክ አድርጋችሁ ዴት ማስገባት ትችላላችሁ። እዚህ ጋር ደብል ክሊክ አድርጋችሁ ድሮይንግ ነምበር በዚህ መሰረት እያንዳንዱን ቴክስት እዚህ ታይትል ብሎካችሁ ላይ ማስገባት ትችላላችሁ። ሌላው ምንድነው ያላችሁ እዚች ጋር እቺን ትሪም እናርጋትና እቺኛውን ፕሮጀክሽን አንግል መሳል እንችላለን። ፈርስት አንግል ነው ሰርድ አንግል የሚለውን መሳል እንችላለን። እቺን ትሪም አድርገን እናስወግዳለን። ይሄ ከቲንግ ኤጅ አለ ራይት ክሊክ እቺኛውን ክሊክ እናርግና ኢንተር። እዚች ቦታ ላይ ፕሮጀክሽን አንግላችንን ማስቀመጥ እንችላለን። ለምሳሌ ኤግዛምፕል ነው ራንደም ነው መሰራላችሁ። አንግል ኦፍ ፕሮጀክሽን ማስቀመጥ እችላለሁ ማለት ነው። ይሄ አፕሮክሲሜትሊ ቦታውን እያየን ነው የምንሰራው። ኤግዛምፕል ነው። በዚህ መሰረት ፕሮጀክሽን አንግሌን በሲምቦል ማስቀመጥ እችላለሁ። ስለዚህ ሴንተር ላይን ምናምን ማስገባት እችላለሁ። ይሄ ፕሮጀክሽን ሲምቦል ያሳየኛል። ይሄ አሁን ታይትል ብሎክ ዜድ ይሄ ታይትል ብሎክ ነው። ይሄን ሴቭ ማድረግ ይችላል። ይሄን ሴቭ ካደረኩ በኋላ ምንድነው ይሄን ሴቭ አስ ብዬ ሴቭ ማድረግ እችላለሁ። ለምሳሌ ይሄን ሴቭ ይሄን ተደጋጋሚ ላለመሳል አንዴ ሴቭ ከሰራ ነው በኋላ ሴቭ አድርገን በተደጋጋሚ እያመጣ ነው ድሮይንጋችን ውስጥ ማስገባት እንችላለን። ሴቭ አስ ይሄ እዚህ ፎልደሩ ሴቭ አድርገው ማይ ታይትል ብሎክ ብዬ ሴቭ አድርገው እንደ ሪፈረንስ መጠቀም ይችላል። ይሄን አሁን ሴቭ አድርጌዋለሁ ማጥፋት ይችላል። ስለዚህ አሁን ሌላ ድሮይንግ ከከፈትኩ በኋላ ለምሳሌ ይሄ ድሮይንግ ቢኖረኝ እዚህ ጋር እነዚህ ሁለት ድሮይንጎች ቢኖሩኝ ይሄን እዚህ ድሮይንግ ላይ ቅድም የሰራው ታይትል ብሎኬን አምጥቼ እዚህ ማስገባት ፈልግ ምንድነው ማደርገው እዚህ ሆም ታብ ላይ ብሎክ የምትል ፓኔል አለች። ብሎክ የምትል ፓኔል ላይ ኢንሰርት የሚል በተን አለ። እቺን ኢንሰርት የምትለዋን በተን ክሊክ ስናደርግ ምንድነው ማስገባት የምትፈልገው ከየት ነው? እዚች ጋር መጥቼ ስሙን ማከሆነ ስሙን ታይፕ አደርጋለሁ። ካልሆነ እዚች ጋር ብራውዝ ብዬ ቅድም ሴቭ ያደረኩትን
ታይትል ብሎክ ፈልግና እከፍታለሁ ኦፕን ከዛ ኦኬ ስለው ታይትል ብሎኩን ይዞልኝ ይገባል። ስለዚህ አሁን የምትፈልጉበት ቦታ ላይ አመጣችሁ እዚህ ጋር ክሊክ ስታደርጉ ታይትል ብሎኩን ቅድም የሰራነው ታይትል ብሎክ አስገባና አመጣን። ስለዚህ በዚህ መሰረት አንዴ የሰራችሁትን ታይትል ብሎክ ለምትፈልጉት ድሮይንግ ያመጣችሁ ማስገባት ትችላላችሁ። ካልሆነ ታይትል ብሎክ እዚሁ እንዳለ ለምሳሌ ድሮይንግ መጨመር ትችላላችሁ። እዚህ ጋር ድሮይንግ እንዳለ መጨመር ይቻላል። በዚህ መሰረት እንደዚህ ያስገባችሁ ፋይላችሁን ሴቭ ማድረግ ትችላላችሁ። እሺ ይሄ ለኤ4 ነው። አሁን ይሄን ኤ4 ሳይዝ ፔፐራችሁን ወደ ኤ3 መቀየር ከፈለጋችሁ ምንድነው የምታደርጉት? ይሄን አጥፋው። ቅድም የሰራነውን ታይትል ብሎክ እንክፈተው መልሰን ኦፕን ኤግዛምፕል ፎልደር ይሄን ታይትል ብሎክ እንክፈተው። ይሄን ታይትል ብሎክ ወደ ኤ3 ፔፐር መቀየር ከፈለገ ምንድነው የምናደርገው? ለምሳሌ ኤ3 ማለት 400 በ20 በ297 ማለት ነው ኤ3 ሳይዙ። ስለዚህ አሁን ይሄ 210 በ297 ስለሆነ 420 ወደ ኤክስ 297 ወደ ዋይ መቀየር እንችላለን። ይሄን ለማድረግ ምንድነው የምናደርገው? ኦፍሴት ይሄን ዲስታንሱ 420 ኢንተር የትኛው ላይን? ይሄን ቨርቲካል ላይን ወዴት ነው ኦፍሴት የምናደርገው? ወደዚህ 420 ኢንተር። አሁን ምንድነው የሚጠበቅብን? እቺን ላይን እናጥፋት፣ ትሪም አድርገን እቺን የመሃላን ላይን አንፈልጋትም። እናጥፋት እቺን ማንፈልጋትን። እሷን ለማድረግ ምንድነው የምናደርገው? ትሪም ከቲንግ ኤጅ ሆሪዞንታል ነው ክሊክ ኢንተር። ከዛ እቺኛዋን ላይን አንፈልጋትም። እቺን ማልፈልጋትን ላይን አጥፋለሁ። ይሄን ፔፐራን ወደ ኤ3 ለመቀየር ምንድነው የማደርገው? እነዚህ ሁለቱን ላይኖች ማገናኘት አለብን። የዚህን የታችኛውን ቦተሙን እና እቺ የቶፕዋን ላይን ማገናኘት አለብን። ይሄን ለማድረግ ምን መጠቀም እንችላለን? እዚህ ሆም ታብ ላይ ሞዲፋይ ፓኔል ውስጥ መታችሁ ትሪም የምትለዋን አሮ ክሊክ ስታደርጉ ኤክስቴንድ የምትል ኦፕሽን አለች። እሷን ክሊክ ስታደርጉ ወደ የትኛው ኦብጀክት ነው ኤክስቴንድ ማድረግ የምፈልገው? ወደዚህኛው ላይን መርጣለሁ። ራይት ክሊክ ከዛ እቺኛው ላይን ወደዛ ኤክስቴንድ ማድረግ ይችላል። ሁለቱን ማገናኘት ይችላል። ሌላው እቺኛው ላይን የታችኛው ቦተም ላይን ማገናኘት ይችላል። በዚህ መሰረት ኤ4 የነበረውን ታይትል ብሎኬን ወይም ቦርደር ላይኔን ወደ ኤ3 ቀይሬዋለሁ። ይሄንንም አሁን ሴቭ ማድረግ አለባችሁ። ወደ ኤ3 ፔፐር የተቀየረውን ሴቭ አስ እዚህ ፎልደራችሁ ውስጥ የምትፈልጉት ፎልደር ውስጥ እቺኛውን ማይ ታይትል ብሎክ ኤ3 ሳይዝ ያለው ብላችሁ ሪኔም ማድረግ ትችላላችሁ። ዴን ሴቭ ክሊክ። ስለዚህ አሁን ይሄ ታይትል ብሎክ አላችሁ። እዚህ ውስጥ ድሮይንጋችሁን መሳል ትችላላችሁ። የምትፈልጉትን ድሮይንግ ስላችሁ በሳይዝ በዳይሜንሽናችሁ የምትፈልጉ ከሆነ የምትፈልጉት ዳይሜንሽን እየሳላችሁ ማስገባት ትችላላችሁ። እንደዚህ ያደርጋችሁ ድሮይንጋችሁን መሳል ትችላላችሁ። ያላችሁን ድሮይንግ ታይትል ብሎካችሁ ካልሆነ ቅድም እንዳደረግነው ምንድነው ስዕሉን ስላችሁ ታይትል ብሎካችሁን ኢንሰርት ማድረግ። በዚህ መሰረት ታይትል ብሎክ ማዘጋጀት ትችላላችሁ። እሺ ስለተከታተላችሁኝ አመሰግናለሁ። ማንኛውም ጥያቄ ካላችሁ ኮሜንት መስጫው ላይ ታይፕ አድርጉ። መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት